በአሁን ሰዓት በአለማችን ላይ በየአመቱ 70 ሚሊዮን ያህል ሰው የከተሞችን ቁጥር ይጨምራል። በየአመቱ 70 ሚሊዮን ሰው እንዲሁም ደግሞ 301 የሚያህሉ የአለማችን ከተሞች በአለማችን ላይ ለሚኖረው አጠቃላይ GDP ወይም ግሮስ ዶሜስቲክ ፕሮዳክት 50%ን ኢኮኖሚክ ኮንትሪቢዩሽን ያደርጋሉ። ከዚህ ጋር እና በተያዘው ሁኔታ የወደፊቱ የከተማ እድገት ስለ ሜጋ ሲቲ ስለ ሜጀር ሲቲስ ጋር በተያዘ የማቀርብላችሁ ፕሮግራም በሚቀጥለው አርብ በቲክቶክ ሰሞን በኢቢኤስ እንዳመጣችሁ